ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቻናላችን ቤተሰቦች። በዛሬው የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል ኢትዮጵያዊው የሰብአዊ ረድኤት ሰራተኛ አማራ ክልል ውስጥ ተገደለ፣ መንግስትና ፋኖን ለማቀራረብ የሚጥረው የሰላም ካውንስል ውጤት ማምጣት አልቻልኩም አለ፣ ቤተ ክርስቲያኑን አረከሱት፣ እንዲሁም አርበኛ ዘመነ ካሴን ክጄ የምመራው ትግል እንዲሁም የማድነው ህዝብ የለኝም የሚለውን ከአማራ ፋኖ የተላከውን መግለጫ እንመለከታለን። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሪ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 103 ብር ከ96 ሳንቲም እየገዛው 114 ብር ከ67 ሳንቲም እሸጣለሁ ብሏል። ወደ ዝርዝር ዜናዎቹ ተመለስን። ኢትዮጵያዊው የሰብአዊ ረድኤት ሰራተኛ አማራ ክልል ውስጥ ተገደለ። ግጭት በሚካሄድበት በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ውስጥ ያሬድ መለሰ የተባለ የረድኤት ሰራተኛ ታግቶ መገደሉን እንደሚያወቅስ በተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታውቋል። ማስተባበሪያ ቢሮው ያልታወቁ ታጣቂ ወንጀለኞች ሲል በገለጻቸው ቡድኖች ግለሰቡ መገደሉንም በመግለጫው አመልክቷል። አቶ ያሬድ መለሰ መንግስታዊ ያልሆነ ድርጅት ውስጥ የማህበራዊ እድገትና የአካባቢ ጥበቃ ድርጅት የስነ ምግብ ባለሙያ እንደነበሩ መግለጫው አመልክቷል። አቶ ያሬድ በአስቸጋሪ ሁኔታዎች ውስጥም የሰብአዊ ስራዎችን በትጋት ሲሰሩ ነበር ያሉት የማስተባበሪያ ቢሮው የኢትዮጵያ ኃላፊ ዶክተር ራምዚ አላክባሮቭ ማንኛውም ጥቃት፣ ማስፈራሪያ፣ ዝርፊያና ቤዛ ጥየቃ ተቀባይነት የሌለውና መተዳደሪያ ደንባችንን የሚጠሱ ናቸው ሲሉም አክለዋል። መግለጫው የሰብአዊ መብት ሰራተኛው ሐምሌ 15 ቀን 2016 ዓ.ም ታግተው ነሐሴ 3 ቀን መገደላቸውን ይፋ ማውጣቱም ተገልጿል። አቶ ያሬድ መለሰ ኢትዮጵያ ውስጥ በዚህ ዓመት የተገደሉ 8ኛ የረድኤት ሰራተኛ መሆናቸውና 6ቱ የተገደሉት ደግሞ አማራ ክልል ውስጥ መሆኑን መግለጫው አክሎ አመልክቷል። ቢያንስ 14 የረድኤት ሰራተኞች ላይ ጠለፋ መፈጸሙንም የሚገልጽ ሪፖርቶች መውጣቱንም አስታውሷል። መንግስትና ፋኖን ለማቀራረብ የሚጥረው የሰላም ካውንስል ውጤት ማምጣት አልቻልኩም አለ። በአማራ ክልል በመንግስት ኃይሎችና በፋኖ መካከል እየተካሄደ አንድ ዓመት የሆነውን ውጊያ በንግግር ለማስቆም በሚል ዓላማ የተቋቋመው የሰላም ካውንስል እንቅፋቶች እንደገጠሙት አስታወቀ። ሁለቱ ወገኖች ለንግግር እንዲቀመጡ ለማመቻቸት እያደረገ ባለው ጥረት በተለይም የፋኖ አደረጃጀት ወጥ አለመሆን ለሚያደርጉት ጥረት ፈተና እንደሆነ የካውንስሉ የህዝብ ግንኙነት ኃላፊ አቶ አያቸው ተሻለ ተናግረዋል። ከአንዱ አወንታዊ ምላሽ ሲገኝ ከሌላኛው አሉታዊ ይሆናል። አንደኛው ጋር ጥሩ ነገር ሲገኝ ሌላኛው ጋር ደግሞ ተቃራኒ መግለጫ ሲሰጥ ይሰማል ያሉት ኃላፊው ወጥ አደረጃጀት አለመኖር የፋኖ ኃይሎች ለድርድር እንዲቀመጡ ለማመቻቸት እንቅፋት ሆኗልም ብለዋል። ምናልባት ድርድር መባሉን ተከትሎ የፋኖ ኃይሎች በፍጥነት ወደ ድርድር ይመጣሉ የሚል ተስፋ አድርገን ነበር። በእርግጥ አሁንም ቢሆን ሁለት ወደሚመስል አደረጃጀት ለመምጣት እየሞከሩ ነው በማለት አሁንም ተስፋቸው እንዳልተሟጠጠ ተናግረዋል። ቤተ ክርስቲያኑን አረከሱት። በኦርቶዶክስ ተዋህዶ ቤተ ክርስቲያን ለመቀጠር እስከ 1 ሚሊዮን ብር እጅ መንሻ እየተጠየቀ ነው ተባለ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ሀገረ ስብከት አድባራትና ገዳማት ስር ለመቀጠር እንደየደረጃው ከ300,000 እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ተሰምቷል። በተለይም በከተማይቱ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ እንዲሁም ሂሳብ ሹም ሆኖ ለመቀጠር ከ300,000 እስከ 1 ሚሊዮን ብር እጅ መንሻ እንደሚከፈልም ተነግሯል። ጉዳዩን በቅርበት የሚያውቁና ከጉዳዩ ጋር ትስስር ያላቸው ምንጮች እንዳሉት ስራ ፈላጊዎች በተለያዩ የአገሪቷ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመታት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ ቅጥር የማይታሰብ ነው ተብሏል። አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኝበት እንደሆነም እነዚህ ምንጮች አያይዘው ገልጸዋል። በሌላ ዜና ግብጽ የሞቃዲሾ ኤምባሲዋን ዳግም ከፈተች፣ የሶማሊያው ፕሬዝዳንትም ለጉብኝት ግብጽ ገብተዋል ተብሏል። ግብጽ በሶማሊያ ዋና ከተማ ሞቃዲሾ የሚገኘውን ኤምባሲዋን ነሐሴ 7 ቀን 2016 ዓ.ም ዳግም መክፈቷ የግብጽ የውጭ ጉዳይ ሚኒስትር አስታወቀ።
የግብጽ መንግስት በግብጽና በሶማሊያ መካከል ያለውን ትብብርና የወንድማማችነት ግንኙነት ለማሳደግ ካለው ፍላጎት አንጻር በሞቃዲሾ የሚገኘውን የግብጽ ኤምባሲ ዋና መስሪያ ቤት ዛሬ ተመርቋል ሲል ሚኒስትሩ መግለጹን ያገኘነው መረጃ ያሳያል። ይህም በሁለቱ ወንድማማች ህዝቦች መካከል ያለውን ታሪካዊ ግንኙነት ለመደገፍና ለማጠናከር አስፈላጊ እርምጃ ነውም ተብሏል። የኤምባሲው መከፈት የሁለቱን አገራት የንግድና ኢኮኖሚ ግንኙነት ከፍ ያደርገዋል ሲልም ሚኒስትሩ ገልጿል። በተለይም የግብጽ አየር መንገድ ከካይሮ ወደ ሞቃዲሾ የቀጥታ በረራ በሐምሌ ወር መጀመሩ ለዚህ ትልቅ አስተዋጽኦ ይኖረዋል ማለቱም ተካቷል። በሌላ ዜና የተጠበቀው ሽልማት መኪና እንጂ ብር አልነበረም። አሰልጣኝ ገመዶ ደደፎ በፓሪስ ኦሎምፒክ ለተሳተፉት የኢትዮጵያ ብሔራዊ ቡድን አባላት በተዘጋጀ የሽልማት ስነ ስርዓት ላይ የተበረከተላቸውን የ2 ሚሊዮን ብር ሽልማት አልቀበልም በማለት መወዛገቢያ የሆኑት አሰልጣኝ ገመዶ ደደፎ መኪና እንዲሰጣቸው ጠብቀው እንደነበር ተናገሩ። የተጠበቁት ሽልማት መቀየር እንዲሁም በዘንድሮ ለአሰልጣኞች የተሰጠው ሽልማት ከዚህ ቀደም ከነበረው ያነሰ በመሆኑ ምክንያት የተበረከተላቸውን ሽልማት እንዳይቀበሉ ምክንያት እንደሆናቸው አክለውም ገልጸዋል። እንደሚታወቀው አሰልጣኝ ገመዶ ከፕሬዝዳንት ሳህለወርቅ የተበረከተላቸውን የ2 ሚሊዮን ብር ሽልማት ከተቀበሉ በኋላ እዚያው መድረክ ላይ የተሰጣቸው ሽልማት ልፋታቸውን እንደማይመጥን ገልጸዋል። ሁለት ወርቅና ብር እንዲሁም ዲፕሎማ አስገኝቼ ለኔ 2 ሚሊዮን ብር የስድብ ያህል ነው በማለት የብር ሽልማቱን መመለስ እንደሚፈልጉ ጠንከር ባሉ ቃላቶች መግለጻቸውም ይታወሳል። ወደ መግለጫው እንለፍ። ከአማራ ፋኖ የተላከ መግለጫ አርበኛ ዘመነ ካሴን ክጄ እንዲሁም ማሳለፌ ሰጥቼ የመመራው ትግልና የማድነው ህዝብ የለኝም። ሻለቃ ዝናቡ ልንገረው። የአማራ ፋኖ በጎጃም ምክትል ሰብሳቢና ጦር አዛዥ ሻለቃ ዝናቡ ልንገረው በሳሙኤል አወቀ ክፍለ ጦር በአረንዛው ጎንቻ ብርጌድ የህዝባዊ ንቅናቄ መድረክ ላይ ታሪካዊ ንግግርን አድርገዋል። በጀግኖች መፍለቂያ ከሳሙኤል አወቀ የትውልድ ቀዬ ጠላትን አንገቱን ከሚቀሉ ጀብደኞች መፈጠሪያ ቆሜ ከህዝብ ፊት በመገኘቴ እጅግ ኩራት ይሰማኛል በማለት ንግግራቸውን የጀመሩት ወታደራዊ አዛዡ የመጣንበትን አስቸጋሪ የትግል መስመር ተቋቁመን ሁሉን ያቀፈና አንድ ወጥ የሆነ ድርጅት ወልደን ጎጃም እንደ ጎጃም በአንድ ጎጆ ተሰብስቦ ወጥ የሆነ አሰራር ተዘርግቶ ትግሉን እያስፈነጠርነው እንገኛለን። የአማራ ፋኖ በጎጃም በተወለደ ማግስት ድርጅቱን ለመጥለፍና ለመበታተን ከፍተኛ ስጋት የፈጠረባቸው ጠላቶቻችንና የትግሉ ተለጣፊ አፈቀላጤዎች ተናበው ሊበታትኑን ያልሄዱበት ርቀት ያልወረወሩብን ሰይፍ የለም። ግራ ቀኝ የአማራ ትግል በፈታኝ ማነቆች ተረማምዶ አስደናቂ ገድል እየሰራ በሚገኝበት በዚህ ወቅት ድርጅታችን ሁሉንም አሜኬላዎች ተቋቁሞ ከጠላት አሰላለፍ ገዝፎ የሚታይና በአለት ላይ የጸና በየትኛውም ፈተና የማይናወጥ ግዙፍ ወታደራዊ አቅምና እምቅ ፖለቲካዊ ንድፍ ሐሳቦችን እንዲሁም የተመረጠ ማታገያ ስትራቴጂክ ያለው ለህዝባቸውና ለትግሉ ታማኝ የሆኑ በአማራ ልጆች የሚመራ ግዙፍ ድርጅት ነውም ብለዋል። በአማራ አንድ ወጥ የሆነ ድርጅት ያስፈልጋል ብሎ የሚያምነው ድርጅታቸው ለአንድነቱ ግንባር ቀደም ሆኖ ከፍተኛ ሚና መጫወቱን አስታውሰው በቀጣይ በሚደረጉ የአንድነት ሂደቶች ላይም በቁርጠኝነት እንደሚሰሩ አረጋግጠዋል። ይሁን እንጂ የአማራ ብሔርተኝነት መግዘፍ እንዲሁም የአማራ ህዝብ በአንድ ቋት ተሰብስቦና አንድ ሆኖ ወደፊት እንዳይራመድ ከፍተኛ አንጃ ሲፈጥሩ የነበሩ የትግሉ ነጋዴዎች በአማራ ፋኖ በጎጃም አመራሮች ላይ የመከፋፈል አጀንዳን ቀርጸው ሊበታትኑን ቢሞክሩም አልተሳካላቸው። የሳሙኤል አወቀን የትግል የትውልድ አደራ ተሸክሜ አብሮኝ ከአንድ ወንዝ ውሃ ጠጥተን ያደገውን አርበኛ ዘመነ ካሴን ክጄና አሳልፌ ሰጥቼ የምመራው ትግል እንዲሁም የማድነው ህዝብ የለኝም ሲሉ ታሪካዊ ንግግርን አድርገዋል። እንዲሁም እኛ የድርጅቱ አመራሮች እንደምንጠባበቀው እንደምንደማመጠውና እንደመከባበራችን ልክ በየደረጃው ያለው የክፍለ ጦር የብርጌድ አመራሮችም ተከባብራችሁ ህዝባችሁን አገልግሉ። ከአማራ ፋኖ በጎጃም ውጪ ሌላ አደረጃጀት በጎጃም ክፍለ ሀገር አንታገስ፣ መሪያችሁን እመኑ፣ ድርጅታችሁን ጠብቁ በማለት ለሳሙኤል አወቀ ክፍለ ጦር ለአረንዘው ብርጌድ አመራሮች ጠንካራ መልእክትን አስተላልፈዋል። ክቡራን አድማጮች